ከጭንቅ አዋላጆች ነው። ከጭንቅ አዋላጆች ኮሌጅ በፊትና በኋላ ያለ ማንኛውንም ኃላፊነት ይሸከማል። ባለ ሌላት ጊዜ አጋዥ ይሆናል። ቤተሰብ የሌላትን ለእናትነት ያዘጋጃል። አጋር ሆኖ ያርሳል፣ ያቋቁማል። አልወለድንም ማለት እኮ እንዴት እንደሚወለድ አናውቅም ማለት አይደለም። እያዋለድን እያንዳለን ወይም መቀላመድ በወሊድ ወቅት አንዲትም የደም ጠብታ ጠብ እንዲለፈልግ። እናንተ ዘና ብላችሁ ውለዱ። መርሃችን አላውቅም አናውቅም። እነዚህ መናፍስት የመሳሰሉ ሴቶች ከጭንቅ የሚያዋልድ ቡጢ ሲያቀምሷቸው ያን ጊዜ የሰውየውን ማንነት ይጠፋሉ። ይህ እኮ አላውቅም አናውቅም ብለን የሆነ ነገር አበላሽተናል። በስበስ ማታ ወይም